የዓለም የገንዘብ ድርጅት IMF ባለሙያዎች ከኢትዮጵያ መንግስት ጋር ለቀናት ባካሄዱት ውይይት ያለ ስምምነት መጠናቀቁ ተነገረ። የድርጅቱ ማም ሆኖ የፓሪስ ክለብ አባላት የተባለውን ወይም የተቀመጠውን የጊዜ ገደብ ስለማራዘማቸው የተነገረ ነገር የለም። ከቻይና ጋር ግን ኢትዮጵያ የዕዳ ክፍያ ማራዘሚያ ስምምነት ባለፈው ዓመት ተፈራርማለች። ኢትዮጵያ ባለፈው ታህሳስ ወር እዳቸውን በወቅቱ መክፈል ካልቻሉ የአፍሪካ ሀገራት ሶስተኛዋ መሆኗ ተነግሯል። ገዢው ብልጽግና ፓርቲና ህዝባዊ ወያነ ሓርነት ትግራይ ፖለቲካዊ ውይይት ለማድረግ መስማማታቸውን ህወሓት አስታወቀ። ጦርነቱ ከቆመ ከ17 ወራት በኋላ በአቶ አደም ፋራህ የተመራ የገዢው ፓርቲ የሉካም ቡድን ትናንት በመቀለ ተገኝቶ ከህወሓት የስራ አስፈጻሚ አባላት ጋር መነጋገራቸውንም ገልጿል። ከውይይቱ በኋላ ህወሓት ይፋ ባደረገው አጭር የጽሑፍ ማብራሪያ የሁለቱ ፓርቲዎች ፖለቲካዊ ውይይት የፕሪቶሪያውን ሰላም ስምምነት ተከትሎ መደረጉ ነው። በምዕራብ ሱዳን አትባራ ውስጥ በሰው አልባ አውሮፕላኖች ጥቃት 7 ሰዎች ተገደሉ፣ ሌሎች 6 የሚሆኑ ደግሞ ተጎድተዋል። አብዛኛው የሱዳን ግዛት ለአንድ አመት ገደማ በከባዱ የእርስ በርስ ውጊያ ሲታመስ የተጠቀሰችው ከተማ እስከ ትናንት ድረስ በሰላም መክረሟን እማኞች ገልጸዋል። ትናንት በኢፍጣር ሰዓት በአካባቢያቸው እሳት መነሳቱን የገለጹት የከተማዋ ነዋሪ ፍንዳታው ከፈሰችው ከተማ ከሱዳን ጦር ጎን ተሰልፎ የሚዋጋው የባራ ሚሊሻ የጦር ሰፈር ውስጥ በተዘጋጀው የኢፍጣር መርሃ ግብር ላይ ሲቪሎችና ተዋጊዎች ተሰባስበው እንደነበርም አመልክተዋል። ተጎጂዎች ወደ ሐኪም ቤት የተወሰዱ ሲሆን እስካሁን ለጥቃቱ ኃላፊነት የወሰደ አካል የለም። ከመንግስት ጦር ጋር የሚዋጋው የፈጥኖ ደራሽ ኃይል ሰው አልባ አውሮፕላን እንዳለው ያመለከተው ዘገባው በቀይ ባህር ዳርቻ የምትገኘው ፖርት ሱዳንን ለመከላከል በዚያ እንዳለ ጠቁሟል። በዛሬው ዕለት ታይዋን ውስጥ በተከሰተው የመሬት መንቀጥቀጥ አደጋ ቢያንስ 9 ሰዎች መሞታቸው ተነገረ፣ ሌሎች ከ1000 በላይም ተጎድተዋል። በሀገሪቱ የሰዓት አቆጣጠር ከጧቱ 2 ሰዓት ገደማ የተከሰተው የመሬት መንቀጥቀጥ በሬክተር መለኪያ 7.4 እንደደረሰ ነው ዘገባዎች ያመለከቱት። በዚህም በርካታ ህንጻዎች ተጎድተዋል። በመሬት መንሸራተት ምክንያት መገናኛ መስመሮች ባለመኖራቸው ምንም እንኳን ብዙዎች ደህና መሆናቸው ቢታመንም ሊደረስባቸው እንዳልተቻለ ነው የተገለጸው። 70 የሚሆኑ የማዕድን ቆፋሪዎች ደግሞ በዚሁ ምክንያት ካሉበት መውጣት አልቻሉም ተብሏል። ቆየት ብሎ ቢነሳም እስከ ጃፓንና ፊሊፒንስ ድረስ ሊደርስ እንደሚችል የተገመተ የሱናሚ ማዕበል ማስጠንቀቂያም ተላልፎ ነበር። ባለስልጣናት በደሴቲቱ ሀገር የደረሰው የመሬት መንቀጥቀጥ ከ5 ዓመታት በኋላ የተከሰተ ጠንካራ እንደሆነ ነው የተናገሩት። የሰሜን አትላንቲክ የጦር ቃል ኪዳን ኔቶ አባል ሀገራት የውጭ ጉዳይ ሚኒስትሮች ለዩክሬን ለረጅም ጊዜ ስለሚያደርጉት ወታደራዊ ድጋፍ ለመወያየት ዛሬ ብራስልስ ቤልጅየም ላይ ተሰባስበዋል። በተጨማሪ ሚኒስትሮቹ በ5 ዓመታት ውስጥ ለኪየቭ 100 ቢሊዮን ዩሮ ለመስጠት በቀረበው ሐሳብ ላይ ይነጋገራሉ። በኔቶ ዋና ጸሐፊ የንስ ሽቶልተንበርግ የቀረበው ሐሳብ ምራባያኑ ተጓዳኞች ዩክሬን ከሩሲያ ጋር በመታደርገው ውጊያ የጦር መሳሪያና ተተኳሽ እንዲሁም እቃዎችን አስተባብሮ ለማቅረብ ቀጥተኛ ሚና እንዲኖራቸው ያደርጋል ነው የተባለው። የቤልጅግ የውጭ ጉዳይ ሚኒስትር ሃንዳጃ ላህቢብ በበኩላቸው የቀረበው ሐሳብ ምን ያህል ተግባራዊ መሆን ይችላል የሚለው እንደሚጤን ነው ያመለከቱት። Vous savez que le secrétaire général Jens Stoltenberg a fait une proposition. ዋና ጸሐፊ የንስ ሽቶልተንበርግ ናቸው 100 ቢሊዮን ዩሮ በ5 ዓመት ውስጥ የሚለውን ሐሳብ ያቀረቡት። የቀረበው ሐሳብ ተግባራዊ ሊሆን ይችላል ወይ የሚለውን እናጤናለን። ለጊዜው የምንወስነው ነገር አይኖርም። ሆኖም በሐምሌ ወር ዋሽንግተን ላይ ለሚካሄደው ጉባኤ ራሳችንን ማዘጋጀት ይኖርብናል። ሩሲያ አሁን ከዋና ስጋቶቻችን አንዷ መሆኗ ግልጽ ነው። እቅዱ ብራስልስ ላይ በሚካሄደው የኔቶ አባል ሀገራት የሁለት ቀናት ጉባኤ መነጋገሪያ ነው። ኔቶ ከተመሰረተ ነገ 75 ዓመት ይሞላዋል። የኬንያ መንግስት ሆስፒታል
ዶክተሮች ሁለት ሳምንት ያስቆጠረ የሥራ ማቆም አድማቸውን እንዲያበቁ በመንግስት የቀረበላቸውን የማግባቢያ ሐሳብ ውድቅ አደረጉ። ከ7000 የሚበልጡ አባላትን ወከለው የኬንያ የሕክምና ባለሙያዎች የፋርማሲና የጥርስ ሐኪሞች ማህበራት ጥምረት በውዝፍ ደሞስና ስልጣና ላይ ያሉ ዶክተሮች እንዲቀጠሩ በሚል ከሁለት ሳምንት በፊት የሥራ ማቆም አድማ ጠርቷል። የሐኪሞቹ አድማ የሀገሪቱን የጤና አገልግሎት እንዳስተጓጎለ ነው የተገለጸው። የኬንያ መንግስት ውዝፍ ደሞዙን መክፈሉንና ሰልጣኞቹ ዶክተሮች ከነገ ሐሙስ ጀምሮ እንደሚቀጠሩ በመግለጽ አድማውን እንዲያቆሙ ጠይቋል። የሐኪሞቹ ማህበር ሊቀመንበር ግን መንግስት እስካሁን የተባለውን ደሞዝ አለመክፈሉን በማመልከት ያቀረበውን ጥሪ እንደማይቀበሉ በኤክስ ገጻቸው ባስተላለፉት መልእክት የዓለም የገንዘብ ድርጅት IMF ከኢትዮጵያ መንግስት ጋር ለቀናት ያካሄደው ውይይት ያለ ስምምነት መጠናቀቁ ተነገረ። በሐምሌ ወር ዋሽንግተን ላይ ቀጣይ ውይይት እንደሚኖር ድርጅቱ ጠቁሟል። ገዡ ብልጽግና ፓርቲና ህዝባዊ ወያነ ሓርነት ትግራይ ፖለቲካዊ ውይይት ለማድረግ መስማማታቸውን ህወሓት አስታወቀ። በምዕራብ ሱዳን አትባራ ውስጥ በሰው አልባ አውሮፕላን ጥቃት 7 ሰዎች ተገደሉ፣ ሌሎች 6 የሚሆኑ ደግሞ ተጎድተዋል።